አድማጮቻችን ዳታ ኮኔክሽን ነው በሎሚ ዩቲዩብ በቀጥታ ፕሮዲውስ እየተደረገ ወደ እናንተ ፓስ የሚደረገው ቀዳሜን በሳቅ ስትፈልጉ ሮብ ያያችሁ ከሆነ ሮብን በሳቅ በሉት አሙዝ ላይ ከሆነ አሙዝም እንደዛው ነው በሳቅ ብላችሁ ማየት ይችላል ብቻ ሳቃችሁን እና ደስታችሁን ብቻ ነው የምንፈልገው ተመልካቾቻችን እነት ነው ጤና ይስጥልን ሳቅም አብሮ ይስጥልን ብለን ገብታለን በሳቃችን ይብራልን ቀናችን አይደልም ይባላል እዚህ ከሳቅ ማለት ይብራል ደስ የሚል ነገር ሁሌ ደስ ይላል አይደል እነት ነው ቀናችንን ሁሌም በመልካምነት ስንጀምር ሁሉ ነገር ብርሃናማ ይድከበት ሁሉ ሲሳካ ነው አይደል እንደዚህ ዲ ለዛ ደስታችሁ ነው ምንመኘው ከኛ ጋር ቆንጆ ጊዜ ታሳልፋላችሁ ሲመቻችሁ ንገሩን ሳይመቻችሁ ሲቀር አስተያየታችሁ ለኛ ገምቢ ነው አንቀበላለን እናመሰግናለን አው ዘዲ እንዴት ነሽ ደህና ነሽ ሁሉ ሰላም ሁሉ ተማም እንዴት ነኝ ዘዲ ራት ገብዘኛል ብለሽ በቃምስ እና አስቤ ነው አባቴ አሪፍ ነው ደስ ይላል ለማንኛውም እንደ ኳክብት እንደ ጨረቃ እንደ ደመና እንደ ፍላጻ አናስከፍልም ይዘን መተናል ቀልድ በነጻ ደሞ ብሯን ቁረጣሉ ምንም ሰምተ ደሞ ቀንንሳል ለማንኛውም ተመለሰናል ዛሬም እንደተለመደው አሪፍ አሪፍ ጨዋታዎችን ወደ ተመልካቾቻችን ፓስ ለማድረግ ዝግጁ ነኝ ሁሉን አጠናቀን ከች ከቻሳ ከዋናው ስቱዲዮ ሎሚ ቲዩብ ላይ እንገኛለን አሪፍ ጊዜ ከኛ ጋራ በድጋሚ አዎ ባለፈው እንግዲህ ድርሽዬ ስላጎታችን አንዳንድ ታሪክ አንስተን ነበር አዎ እሱ ከባለቤቱ ጋር የሚያደርጋቸው አንዳንድ ቀሰጣ ገባዎች አለ ልውውጦች ራሱ በቃ የሚገርሙ ናቸውና አንድ ጊዜ ያው እሱ አንዳንዴ ቺት ምናምን ታደርግበታለሽ ብዬሽ እኔ የሚደብረኝ ፓርት ነው በቃ ማለት ነው ነገሯ ማለት ነውና አንድ ቀን እንደዚሁ ሰው ይዛ ገብታ ምናምን ደረሰባት ያ በጣም ከመደንገጣ የተነሳ ማለት አንተ ከት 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 አባቱ ስኮላር አግኝቼ ልበልሽ የትምህርት ድል አግኝቼ ነው መጣሁት ልበልሽ ደስ ይላል እንዴት እንደዚህ ታደርጋለሽ ምናምን ብሎ እንግዲህ ይጣላሉ ማለት ነው እና አንዳንዴ ስትደነግጥ እሷ ሪአክት የምታደርጋቸው ነገሮች አሉ ለከታቸው እና አንድ ቀንም እንደዚህ ጉድ ጉድ ብላ ስትመጣ ያያትና ያገኘኛል ብላ አላሰበች ከት ነው የምትመጪው ብሎ ያዘ። እስማሙ አንተ ከት ነው ራስህ የምትመጣው እኔ አንቺን እየተከተልኩ ነው ከት እንደወጣሽ አይቻለሁ ከት ነው ሰው ጠይቀን ነው የምን ሰው ነው የምትጠይቀው ሰው ጠይቀን የሞተ ሰው ጠይቀን እየመጣን ነው ይባላል አይባል አብረን ነው እንጂ የሚባለው ዘዲ አይሳካለትም እንጂ አጎታችን እሱም እኮ ቺቲንግ ላይ አለበት እንዴ አንዳንድ ሴቶች እንደው ሲለክፋቸው እኮ ስማ አባቱ እኛ እኮ ባለትዳር ነን ምናምን ሲሉት ይሄን እኮ አንድ ባል ኖሯት ነው ባለትዳር ነኝ የምትለው ይላል አዎ እሱ በነገራችን ላይ በእንደዚህ አይነት ጉዳይ ላይም ይጣረጣራል አንድ ጊዜ እንደውም ጎረቤት የሆነ ሰው ይጣላና ማለት ነው ማን ነው ምናምን ብሎ ዘው ብሎ ይቀባልና ጌታ እኔ ነኝ እኔ ባል ነው ብሎ እኔን ላስረዳ አዝረዳ እስቲ እኔን እንደምታየኝ ወከክ ያልኩ ቀይ ነኝ እሺ እሷ ግን ምን ትላለች በእንቅልፍ ልቧ አንተ ባራው አንተ ሻንቀል እኔ ደሞ ትረሳለች እህ ይገልባት ይገልባት ይገስተኛ አንተ ሻንቀል ለምን አባገላብጣል ምናምን ትላለች እሷ ቀን ቀን ከማን ባራ ጋር ይዋለች እኔ እንደዚህ ምትለኝ ዝጋ እየሷ ቅያት ሳይሆን አንተ ቅብጣት ነው ሁለት ሰዓት ያለፈ ወዲያ መብራት ከጠፋ ወዲያ ሰውሉ ሻንቅላውን አይደል እንደምታይ እና እና በዛ ለሊት ተነስተህ ፀሐይ ትባለ ብርሃን ትባለ ወጋጋን ወጋጋን ትባለ ቅብጣታም እናተኝም ቀስ ብዬ ሳጣራ ለከበጎን ንገባው ራሱ ነው ሰው የኛ ጎት ራሱ ነው አስቸጋሪ ነው ለማንኛውም ደስ ይላል ዘዲ አው እሄ ከባህል ህክምና ጋር በተያያዘ ደግሞ እቺ የባህል ህክምና ቤት ውስጥ የሚሰራት ከሷ ጋር በተያያዘ ደግሞ የተለያዩ ሰዎች እሱ ጋር ይመጣሉ እና የተለያዩ ሰዎች እየመጡ ግማሹ ልጅ መወለድ ያቃተው ግማሹ የተጎዳ ምናምን በተለያየ ጉዳይ እንግዲህ ይመጣሉና አንዱ ሲመጣ ምንን ነው አመመ እኔ ጨጓራዬን አልቻልኩም አልቻልኩም ጨጓራዬን ሲል በፍጥነት ልቡ ይቀራል እንዴ እኔ ምን ጨጓራዬ ነው ለምንድን ነው ልብን የምታስቀይረው አንተ ሲል የልብ ክፋት ነው ጨጓራዬን አሳመመ ልብ ክፉ ስለሆነ ነው ብሎ
ይመልሳልና አዳድ ግዜ የሚሰጣቸው እንትኖች በጣም ነው የሚገርሙት የሚሰጣቸው መልሶች ማለት ነውና ባለፈው እንደውም ለቢኒ አንድ ደብዳቤ ጽፏል ጽፎለታል እዚህ ደብዳቤውንም ይዤ ነው የመጣሁት ዝጥና ዝና አሉና ምን ላት ደብዳቤው ለቢኒ ለቢኒ ነው ጻፈውና ምን አለ መሰለሽ የት ገባ አገኘው ተውና ያጎቴ እጭ ጽፍ ራስ ያጎቴ ራስ አ ምን አለ ቢኒ በጣም ትልቅ ጫማ ላከለት ወይኔ ትልቅ ጫማ በጣም ላከለት ከእግሩ ቁመት በላይ የሆነ ማለት ነው እንዴት ይልከለታል በቃ ያ ጫማ ያደረሰበትን ተጽኖች ነው እንግዲህ አስፍሮ ለቢኒ ጻፈለት አ ቢኒዬ ቢኒዬ ምን ነው ካልጠፋ ጫማ የነን ኮንቲነር ማክል ጫማ ለኔ ላክልኝ ጫማ በጣም ከመተለቆ ተነሳ ህፃናት ሱቅ የቆምኩ እየመሰላቸው ማስተካል ከነብሳል ይሉኛል አንጎለን እያዞሩ ሲያስጀግሩኝ እንደውም ማታ ማታ ነው በቃ ማደርጎ ብዬ ማታ ማታ ደሞ ሳደርግ ምድረሰ ካራም እየመጣ ጀብሎ መስዮ ሲጋራል እያስጀግረኝ ነውና ከሁሉም ግን በጣም የሚገርመው እሱን ጫማ አድርጌ ሶጣ የሰፈር ወጣቶች አንዱ ይሄማ ጆርዳን ጫማ ነው ሲል ኖ ኖ ይሄማ የጆርዳና ኩሽና ነው ያለ በጫማ ላይ ሙድ ይዙብኛል ባለፈው እንደውም ታክሲ ቆሜ ወረፋ እየጠበቅኩ ሳላቅ አንድ ሰው ይረጋጥኩት ይላል ደብዳቤውና ሰው ይረግጨው ይረጋጥኩ አይደል ይቅርታ ሲለው በፍጹም በባጃጅ ነው ገጨኝ በትራፊክ ቻርጅ አጽፎብኛልና እባክህ ለቸም ጫማ ላክና አትላክ አልልም ግን ስትልክ አንድ ላይ መንጃ ፍቃዱን ስትልክልኝ ይባልና እባካችሁ ስትልኩ ለአንድ ሰው ከወጪ ጫማ ስልክ እዚህ ማክል ይልክልሻል ሱሪ ስልክ ሶስት ሰው አንድ ላይ ማስቀ ድሮ ማስቲካ ምናምን ስትበይ ከሚጣጋ ተካፈላችሁ ብሉላ ብስኩትም ሲሆን ከሚጣጋ ተካፈላችሁ ብሉ እንደዚህ ሚል ሰው ውጪ ሴት ትልቅ ጫማ ይልክና አረ ጫማው ሰፋኝ ስትይ ከሚጣጋ እንደ አድርጉላ አስቸጋሪ ነው አባካጅ ውጭ ያላችሁ ሰዎች ብዙ ጊዜ ሰፋፊ ነገር አትናቁ መጠንና ሳይዝ ወቁ ባካጅ የኛ 33 ለእናንተ 53 ከሆነ ልብስም ነገሩ ከዶላሩ ጋር እንደ ሳይዝ ወገብ ሳይዝ ይጀምራል መሰለኝ ዋው አሪፍ ቆይታ ያረግን ነው ተመልካቾቻችን እየተመቸን ነው አይደል እኛን ተመችቶናል እናንተስ ተመችቶናል እናመሰግናለን ዳና ኮኔክሽን ከሎሚ ዩቲዩብ ጋር በመተባበር አብረን ሆነን ፕሮዲዩስ ያደረገ ሎሚ ዩቲዩብ ዳና ኮኔክሽን እንግዲህ በመስል ከች ብሏ እንደሚመቻቹ ተስፋ እናረጋለን ዜድዬ አዎ ሙዚቃ ያስፈልገናል እንግዲህ ከሳቅ ከጫውታ ጋር አብሮ ሙዚቃ ድምቀት ይፈጥራል ሳያመሙቁ መሳቅ እንላለን አይደል አንፍታታለን የምሳለው ሳታማሙ ከስቃ ከሰፊንጭት የተከሰተው ዘዲ ሙዚቃችን እናደምጣለን ዩቲዩብ አዎ ዩቲዩብ ከገዛቸው ሙዚቃዎች መካከል ቆንጆ ተደርጎ ከተሰሩት ሙዚቃዎች መካከል አንዱን ከከፍተ ማየት ይችላልላት ለምን ትጨቃጨቃለህ ነገራችን ያንተ ራፐር ነኝ ነው ያላችሁ እውነቱን ስነግር ያላችሁ እሱ ተስተካክሎ መጣል ሜካፕ እየተሰራ ነው ዘዛት ይሁን ትንሽ ራፕ እናርግላችሁ እናርግላችሁ ሆናቱን ዘናገር ለምን ነው ማጣምኔ ኤረናት እትሙትነ ኮራፈር ኤራፈር ነኝ ማን አንተ ደሞ ራፐር ነኝ አልኩ ቢጋጥም ባይጋጥም ብለ ዘፋንኩ ግጥምና ዘማ ምሬታ ግንት ነው ወዝም ስን ለራዳ መሆን ነው ዘፋንማ ስማ ዘፋን እንደዚህ ነው ራፐር ነኝ እንት ዘፈር ሰይቶች በጣም ይገርሙኛል መንገድ ላይ ሳገኙኝ አንቀው ስሙኛል ምን መሆናቸው ነው እኔ ኩፋራ ነኝ ኡኔት ይመስላል ኩራኝ ይመኛል ዋው ዳና ኮኔክሽን ሎሚ ዩቲዩብ ድርሹና ዘዶ አለን ከዜማ ግብዣ በኋላ ተመልሰን እንገናኛለን በያላችሁበት የተፍታታችሁ ቆንጆ ጊዜ ይሁን አዎ ምርጥ ጊዜ እናሳልፍ ተመልሰን እንገናኛለን Sure it is, I just learned that let you
ተመልካቾቻችን ዳና ኮኔክሽን ከረፍት በኋላ ተመልሰናል። እየተፍታታን ነው አይደል ዜዲ? እስኪ ባንተ ሙዚቃ አስቲ እየተናፍቃለች እኮ በነግራችን ላይ ደርሻዬ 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 ወይ ማታሎያዬ ማተናል በድጋሚ እንግዲህ ከሙዚቃችን ተመልሰናል ማለት ነው። አሪፍ ቆይታ እናረጋለን። አስቲዬ በነገራችን ላይ በዳና ኮኔክሽን ሰፊ ቦታ አላት። አዎ በጣም ሰፊ ጊዜ ከኛ ጋር ነበረች አሁን እሷ ዜማ ብዙ ነገር አዩካ ነብሴ አዎ አዩካ ብዙ ሰዎች ይወዷት ነበር በጣም እንትናለች እኮ መጨረሻ ላይ ያስቴርን ዘፈን አደረሰችና የፍቅር አዲስ ልጀምር እንዳለች እንዴት ነው ካለፉ ያስቱ ካስራዎች ካዩካ ስራዎች ማለት አዩካ እንድገመው በእናት በጣም ነው ወደት ይቻላል እንግዲህ ሁሉ ጊዜ አዩካ ሳክራ ነው የምትመጣው እና ገና አቤት እኔ ጋደም ብዬ ምናምን ትመጣለች እና ገና ከመንገር ነው እየተጣራች የምትመጣው ስትመጣ ገና ዛሬዬ አለ ወይ ዛሬዬ አለ ወይ ዛሬዬ አለ ወይ አመናግረው አለኝ አለ አለው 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 ወይ ያዩካ እንደዚህ ነው ቀበሎሽ ከየት ነው የምትመጪው? አዛማዶ የት ነው ዛማዶ? እሺ አዛማዶ ሰዎች ድርር ድርር ያዛማዶ ሰዎች ያዛማዶ ሰዎች በጣም እንደሃናቸው በጣም ቸስታናቸው ምን አረጉሽ አንኳን ብላክ ለብለ ታጀለም ቤታቸው በጣም መጠጥ ትወዳለች በጣም እሺ አሁን እንደዚህ ሰክረሽ እንደዚህ ብራሽ ዞሮ ባለሽ ምን ይላል ምናምን ስላት የራስ ጉዳይ ብላ የራስ ጉዳይ ገና ስገባ ታያዩ እሱ ደግሞ ያው ጣም ቁጡ ነው ወይ በጣም አገና እንዳየ ታይ በላት እባክሽ በላት ይሄን ጣጅ በላት ባዘባት እንኳን እሱ አንዶ ሴቱ ፈርቶ ማስራው ለስ አትቤቱ ገብቶ የእሷ ልብ ጀግና ማንን ፈርቶ ጉድ ተባሉ በቃ ብዬ ምን እኔ ወደ ቤት ገባሁኝ እና ማታ ምናምን በቃ ቀውጢ ተፈጠረ ጠዋት ተገናኘን ካዩካ ጋር ሳያት ሰላም ነው ምንም አልሆነችም አልደበደባትም ምንም ነገር አላደረጋትም እንዴ እንደዚህ ተናዶ እንደዚህ ተቆጥቶ እንዴት ተወሽ እኔ ነገሩ ይሆኑ ሽማግሌዎችም ሲገቡ ማይቻለው ኦኬ ለርቅ ስነ ስርዓቱ ነው እዚህ ናቸው ያስታረቋቸው ምናምን እንዴት ተወሽ ግን ስላት በማዳን ያለ እግሩ ላይ ወድቄ ያን ቀጫጫ እግሩ ላይ አረግ የመሰሉ እግሮችን የፍትኛ ልቄ እሺ ከዛ ለለለለለለለለለኝ እንደዛ ደንፍቶ ጫፌን ሳይነካኝ እሰይ እሺ ሽማግሌ ቤቱ ማታ እና አባቶች ምናምን ሲያስታርቋችሁ አይቻለሁ እነሱ ናቸው አይደል ያስታርቋችሁ ምናምን እንዴት ያስደስታሉ እዚህ ማ አባ ሲያስታርቁ ምናል ባይኑ ላይ አትዞር ብሎ ያስፈራር እንደዛ ግን ሰክረሽ ይሄን ሁሉ ማስተዋወስሽ ጀግና ነሽ በቃ ጎበዝ ነሽ ስላል ማታ ሆን ቁተና ስታወሳለሁ ይኔ እንዴት እንደተረፍኩ ማታ መች ረሳለሁ እኔ እንግዲህ በዚህ መልኩ እንግዲህ አዚማም ተርፋል እንግዲህ በዳና ኮኔክሽን አስቱካ በጣም ምን ወዳት ምን አከብራት አንጋፋ ከዚህቶች አንጋፋ በጣም የመጀመሪያ በጣም ምን ወዳት አርቲስት ናትና
በዳና ኮኔክሽን ብዙ ትዝታ አላት ዜድዬ አላት አስትዬ ብትሰማው ጊዜ ኑሯት እንደሚመቻት ተስፋ እንደረካለ ያዩ ቻናሎች ላይ የተለያዩ ነገሮች ተብለው ተለቀዋል ነገር ግን ያላስቲር ልዩ ፍቅርና ክብር አለን አስቱካ በጣም እንወድሻለን በዚህ አጋጣሚ ሰዎችሽንም ወደናቸውና ክብረናቸው ነው ለኛ ስራ የተጠቀምናቸው ይሄንን ቃል ደግሞ ልትረዳን እንደምትችል እናስባለን ትረዳል ያራዳ ልጅ አይደል ለማንኛውም ተመልሰን መተናል አሁንም ጨዋታችን ይቀጥላል ድርሽ አው አሪፍ ጊዜ እናሳልፋለን ፕሮግራማችንን ዘግየት ብላችሁ በመሃል ጀመራችሁ ከጥጉ ጀመራችሁ አሳልፈ ከፈለ ይሄ ዳና ኮኔክሽን ነው እንዲሁም በሎም ዩቲዩብ ፕሮዲውስ እየተደረገ ሁሌም በዚህ ሰዓት ከናንተ ጋር ኦን ኤር ላይ ነን አው አየር ላይ ነን ያው ሶፋ ላይ ነን ግን አየር ላይ ነን ብለን ነው የምናወራው ብዙ ጋር አው ባለፈውለት አጎቴን ያወራሁት አንዳንድ ጉዳዮች ላይ ስለ ትዳር ያወራሁት ነውና አጎቴ ከሚስት ጋር ትጋጭ ባልና ሚስት እኮ ማለት ከአንድ ምንጭ ነው የሚቀዳስ በቃ በቃ ዝጋው ራጅ አለ ማለት እኔ እኮ ከምንጭ ሊሆን ይችላል ተቀዳውት ግን እሷ ከባምባ ነው ተቀዳው ለና ሰፈፍስም ከአንድ ምንጭ ልንቀዳ እንችልም ለምን አልክ ባልና ሚስትማ ከአንድ ምንጭ ነው የሚቀዳው ባፉስም እሷማ ከባምባ ነው ተቀዳችሁ ለምን እንዳልኩ ታውቃለህ እስለ አንዴ ጠዋት ከሄደች አትመለስ እንደውም አንዴ ከሄደች መመለሻ የላትም እና እኔ ከምን ጭሎን ይችላል እሷ ግን ከባባናት ያለ እንደዚሁ ደግሞ እኛ ሰፈር ላይ ብዙ ታሪክ ነው ያለው ድርሽ ሰፈራችን እንግዲህ የብዙ አይነት ሰዎች ባህሪ ይዞ ያለ ሰፈር ነውና ለየት የሚያደርገው ሜ ነው በጣም ከተለያዩ ማህበረሰቦች ጋር ኦን ኤር ነው እንደዚህ ኦንላይን ነው አየር ላይ የተገናኘ ነው ወዳጄ ያውና ሁለት እናቶች አወራሉ ያው በሱስ በመናመንም አንድ ደከም ያሉ ልጆች ስላሉ እኛ ሰፈር ይመከራል ይዘከራል ልጅ ደግሞ አለ ይገዘታል አዎ እናቶች ደግሞ ይለም የልጆቻቸው ደንነት ያሳስባቸዋል በልጆቻቸው ዙሪያ እንግዲህ ያወራሉና አንደኛዋ እናት አይ ልጄ እኮ አስቸገረ እንደው አስቸገረኝ እንደው የጫቱን ለመደ ሲጃራውን ያዘ ይኸው መጠጡ አለ ሴቱን ያንጋጋል እንደው አስቸገረኝ አይ አንቺ እርጉም ልጅ ነው አለሽ ማለት ነው ማለት እረባስ እንን ልጅማ እንደው ማብራቅ ባመጣው ብሩ ይላል ወሬ ታጋግላል አይ አስቸገረ እንግዲህ እንደው አንቺ ስለየ እንዴት እረባስ ማንድ ነገር አቅም አይገባም አይረ ጫታቱ ማቅም አያጨሰም አረ ሲጃራ ገኘው ቀን እጁን ነው ቆርጦ አይ የተዋረከ ልጅ ነው የተዋረከ ልጅ እንዴ እንዴት ነው ሲያት ላይ እረ ሰትም ይባል አቅም ከነለላ ቅዱስ ልጅ ነው ቅዱስ ልጅ ነው ቅዱስ ልጅ ነው ስንት አመቱ ነው አሁን ያማት ከ6 ወር ነው ካራስ ቤት ገና ሞታት ነው እንጂ በሱስ ዙሪያ በነገራችን ላይ በሱስ ዙሪያ እንግዲህ እኛ ሰፈር ብዙ ጨዋታ ነው ያለው አዎ ምንድነው የሆነ ጊዜ ደግሞ እናታችን ነጠላዋና ዘቅዘቀው ሲሄዱ አንድ የተከበረ ሰፈር እናታችን ማለት ነው የሰፈር አራ አሮጊት ሲትዩ እየሄዱ ነጠላው ከኋላ እየተከተለሽ ፍየል ትበላባቸዋለች ነጠላውን ትጎትትባቸዋለች ጥለቱን ማለት ነው እዛ አንደኛ ሰፈር ልጅ በጣም በሱስ የታወቀ ልጅ ነውና አረ ማዳም እንድነው ፍየሏኩ ነጠላውን እየበላችሁበት ነው አይ ቀጠሉን ይዛችሁባት ታግብላችሁ ነው ቀጠሉን ይዛችሁባት አሉላ በነገራችን ላይ እኛ ከሱም ብለናል ባለፈውም ብለናል ያ ሱሱን እንጂ ሱሰኛን አንጠላም ማለት ያ አፕላይን ረፍ ቀልዴን ነው እውነት ነው አዎ ለማንኛውም እንግዲህ ተመልካቾቻችን እንዲያቆልን ምን ፈልገው ነገር ቢኖር ምንድነው ሁሌም እኛ ስናወራ የማህበረሰቡን ክፍተቶች ነው የምናወራው ማህበረሰቡ ውስጥ ያሉ ጋፖችን ነው ያነሳነው በዛ ላይ ደግሞ የሚወደሱ በጣም ቢወራ መልካም ነው ለብዙ ሰዎች ተሞክሮ ይኖራል አዎ እንደዛ አይነት ነገር ሲኖር ፋስ እናረጋለን ለማንኛውም አሪፍ ጊዜ አርጉ ከዳና ኮኔክሽን ጋር ሎሚቲዩብም ከኛ ጋር አለ ዜዶና ድሽዋለን አሪፍ ጊዜ ያሳለፍን ነው በድጋሚ ይመቻቹ ተፍታቱልን በያላችሁ አሁን እንግዲህ ድርሽ የኔም የተወሰኑ ጨዋታዎችን ወዳንቺ ፋስ ላድርጋ አባለፈው ለታውን አጎቴ መንገድ ላይ ይሄደ ልጅቷ ቦይፍሬንዷን ቀጥራ ነው እና ስሙ አበባው ነው የቦይፍሬንድ አበባው ይባላል እና እንዴት ነው አበባው እየሰማ ነው አይደለም ይዘባል እና አታርፍድ ግን አርፍዶባት ነውና እየጠበቀችው ነው እና ወይኒ ሁሉ ሰዓት እሱ ልጠብቅ ወይኒ አበባው እናትዬ ምን ሆነሽ ነው አላልኩም ተማንታ አታውቅም ብዙም አታውቅም ነገር አለ እኮ ንገሪኝ ካለማናገር ደጃዝማችነት ይቀራል ለሀገር ሰው ምን ሆነሽ ነው አበባው ቀር
አበባው ቀረ ይውስከው ሰዓት ምኑ ቀረ አበባው እኮ ስትል እናቴ ፖስት ፌል አልተጠቀምሽ ነበር